ጤና ይስጥልን አድማጭ ተመልካቾቻችን ይህ ባላገሩ ዜና ነው። ጤና ይስጥልን ተመልካቾቻችን ይህ ባላገሩ ቴሌቪዥን ነው። ከባላገሩ ቴሌቪዥን የሚተላለፈውን ዜና እንድትከታተሉ በአክብሮት እንጋብዛለን። በአክብሮት የምጋብዘው አክሊሉ ዘለቀ ነኝ። በቅድሚያም መሪ ዜና። የሶማሊያው ፕሬዝዳንት ሼክ መሐመድ ከግብጽና ቱርክ ጋር የተፈራረሙት የመከላከያ ትብብር ስምምነቶችን የኢትዮጵያን እቅድ ለማክሸፍ እንጠቀምበታለን አሉ። ሶማሊያ የኢትዮጵያን ኤምባሲ ከፕሬዝደንቱ ቅጥር ግቢ ልታስወጣ መሆኑን ገለጸች። የሃይማኖት ተቋማት ለዓለም ፈተና የሆነ ያለውን የጽንፈኝነትና የመከፋፈል ሳቤን ለማስወገድ በቁርጠኝነት መስራት እንዳለባቸው የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝደንት ታዬ አጽቀሥላሴ ተናገሩ። ከውጭ የዓለማችን ልዕለ ኃያል ሀገር የሆነችው አሜሪካ 47ኛውን ፕሬዝደንት ለመምረጥ ነገ ድምጽ በይፋ መስጠት ይጀምራል። ወደ ዝርዝር ዜናው አልፋለሁ። የሶማሊያው ፕሬዝደንት ሼክ መሐመድ ከግብጽና ቱርክ ጋር የተፈራረሙት የመከላከያ ትብብር ስምምነቶችን የኢትዮጵያን እቅድ ለማክሸፍ እንጠቀምበታለን አሉ። ፕሬዝደንት ሐሰን ሼክ መሐመድ በሁለቱ የአፍሪካ ቀንድ ጎረቤቶች መካከል የዲፕሎማሲያዊ ውዝግብ መባባሱን የሚያመለክት የቀይ ባህር መዳረሻን በሚመለከት የኢትዮጵያን የቅርብ ጊዜ መግለጫዎች በጥብቅ ተችተዋል። ፕሬዝደንት መሐመድ ለሁለቱም የአገሪቱ ምክር ቤቶች ባደረጉት ንግግር በሶማሊያና በኢትዮጵያ መካከል ያለውን ታሪካዊ ውስብስብ ግንኙነት በማንሳት አሁን ያለው የኢትዮጵያ ፖሊሲ ግን ይህን መረጋጋት አደጋ ላይ የጣለ ነው ብለዋል። በተለይ በቅርቡ ኢትዮጵያ የቀይ ባህርን መዳረሻ ለማግኘት የምታደርገው ጥረትና የምታወጣው መግለጫ በማውሳት ለሶማሊያ የግዛት አንድነት አስጊ ነው በማለት ተናግረዋል። የሶማሊያ ፕሬዝደንት በቅርቡ ከግብጽና ቱርክ ጋር የተፈራረሙትን የመከላከያ ትብብር ስምምነቶችን በመጥቀስ እነዚህ አጋርነቶች የሶማሊያን ብሔራዊ ጥቅም ለማስጠበቅ የተነደፉ መሆናቸውን አጽንኦት ሰጥተዋል። እነዚህ ስምምነቶች የአፍሪካ ቀንድ መረጋጋትን አያሳጡም፣ ነገር ግን ዓለም አቀፍ ሕግን የሚቃረን የኢትዮጵያን ምኞት ያስቀራል ሲሉ አረጋግጠዋል። ፕሬዝደንቱ ለኢትዮጵያ ባስተላለፉት ቀጥተኛ መልእክት ኢትዮጵያ በአፍሪካ ሕብረት ውስጥ ያላትን ሚና እንድታከብርና ብሔራዊ ወሰንን በሚመለከት የተቀመጡ አህጉራዊ ፕሮቶኮሎችን እንድትከተልም ጠይቀዋል። የፕሬዝደንቱ ንግግር የተሰማው የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ለፓርላማው ባደረጉት ንግግር ኢትዮጵያ በቀይ ባህር ላይ መዳረሻ ለማግኘት ያላትንና የማይናወጥ ያሉትን ፍላጎት በድጋሚ ካረጋገጡና ይህን ዓላማ ከግብ ለማድረስ ሰላማዊውን መንገድ ለመከተል አጽንኦት ሰጥተው ከተናገሩ በኋላ ነው። ሶማሊያ የኢትዮጵያን ኤምባሲ ከፕሬዝደንቱ ቅጥር ግቢ ልታስወጣ መሆኑን ገለጸች። በሶማሊያው ፕሬዝደንት ቅጥር ግቢ ቤተ መንግስት ውስጥ የሚገኘውን የኢትዮጵያ ኤምባሲ በቅርቡ ወደ ሌላ ቦታ ለማዛወር መታቀዱን የሶማሊያ የውጭ ጉዳይ ሚኒስትር አህመድ ማአሊን ፈቂ አስታውቀዋል። ኤምባሲው ከዚህ ቀደም ወደ ነበረበት ቦታው እንዲመለስ ይደረጋል ሲሉ ሚኒስትሩ ጥቅምት 4 ቀን 2017 ዓ.ም ምህረት ለሀገሪቱ ጋዜጠኞች በሰጡት መግለጫ መጠቆማቸውን የሀገሪቱ መገናኛ ብዙሃን ዘግበዋል።
منسترو بغازيتاوي مغلج آجاو بپریزدنتن ناتاچاو كترگي بيوستيو جاگر امباسي مغنيتو اقواب النتي اللو ميميل سميت ببركاتا سوماليا ويان زند منورون تكسو سوماليا ويان ياسموتيا اللو انقريتا مقبل تغبينو سيلو يتبيا امباسي ودك ادمو بوتاون دي ملس يمدرق بتن مكنياتا سكمتوال كزي قدم የኢትዮጵያ ኤምባሲ ገኝበት የነበረው አካባቢ በአሁኑ ሰዓት ምንም አይነት ጥቅም እየሰጠ አይደለም እሱን አድሰን ኤምባሲው ወደዚያው እንዲዛወር እናደርጋለን ሲሉም አስተውቀዋል በተጨማሪም ውጭ ጉዳይ ሚኒስትሩ ካልሆነ ግን በተመሳሳይ በአዲስ አበባ የሚገኘውን የሶማሊያ ኤምባሲ በኢትዮጵያ ፕሬዝዳንት ግቢ ውስጥ እንዲሆን የሚል ጥያቄ እናቀርባለን ሲሉም ገልጸዋል የሶማሊያ የውጭ ጉዳይ ሚኒስትር መግለጫ በሀገሪቱ መካከለ የተካረረ የመጣው ልዩነት የሚያንጸባርቅ ነው ሲሉ መገናኛ ብዙሃኑ በዘገባዎቻቸው ተክሰዋል። የሃይማኖት ተቋማት ለዓለም ፈተና የሆነ ያለውን የጽንፈኝነትና የመከፋፈል ሳቤ ለማስወገድ በቁርጠኝነት መስራት እንዳለባቸው የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ታዬ አጽቀሥላሴ ተናገሩ። የሰላም ሚኒስቴር በተባበሩት አረብ ኤምሬቶች ከሚገኘው ከመሐመድ ቢን ዛይድ ፎር ሂማኒቲ ዩኒቨርሲቲ ጋር በመተባበር ያዘጋጀው ዓለም አቀፍ የሃይማኖት ተቋማት ጉባኤ በአዲስ አበባ እየካሄደ ነው። በጉባኤው ላይ ፕሬዝዳንት ታዬ አጽቀሥላሴን ጨምሮ የሰላም ሚኒስትር ብናልፋንዶ ዓለም የመሐመድ ቢን ዛይድ ፎር ሂማኒቲ ዩኒቨርሲቲ ቻንስለር ዶክተር ካልፍ ሙባረክ የሃይማኖቶች አባቶች የኢትዮጵያ የሃይማኖት ተቋማት ጉባኤ በሃይማኖትና በሰላም ጥናትና ምርምር ያካሄዱ ዩኒቨርሲቲዎች ተሳትፈዋል። እንዲሁም የምስራቅ አፍሪካ፣ የሩሲያ፣ የሞሮኮና የደቡብ አፍሪካ የሃይማኖት ተቋማትና ዓለም አቀፍ ድርጅቶች ሌሎችም ጥሪ ተደረገላቸው እንግዶች ተገኝተዋል። ፕሬዝዳንት ታዬ አጽቀሥላሴ በወቅቱ እንዳሉት የሃይማኖት ተቋማት የመቻቻል አብሮ የመኖርና የመተሳሰብ እሴትን በማጠናከር ረገድ ሚናቸው የጎላ ነው። ኢትዮጵያ ብዙ ሃይማኖቶች በጋራ ተቻችለው የሚኖሩባት በመሆኑ ለዓለም ትልቅ ምሳሌ እንደሆነችም አንስተዋል። ባሁን ወቅት ዓለም ላይ የጽንፈኝነትና የመከፋፈል ሐሳብ አብሮ ለመኖር አደጋ የሆነ መምጣቱን ተናግረው የሃይማኖት ተቋማት ለአብሮነትና መቻቻል አደጋ የሆነው የጽንፈኝነትና የመከፋፈል ሐሳብን ለማስወገድ በቁርጠኝነት መስራት አለባቸው ብለዋል። በጉባኤው የሃይማኖት ተቋማት ሀገራዊ አንድነትን በሚያጠናክሩበት የጋራ ተግዳሮቶችን በጋራ ለመፍታት በሚያስችሉ ጉዳዮች ላይ በትኩረት መምከር እንዳለባቸው ማስገንዘባቸውን የዘገበው ኢትዮጵያ ዜና አገልግሎት ነው። የሰላም ሚኒስትር ብናልፋንዶ ዓለም በበኩላቸው የሃይማኖት ተቋማት ሰላምን በማስፈን ረገድ ወሳኝ ሚና እንደሚጫወቱ ገልጸው አሁን ላይ በዓለም ላይ ያጋጠሙ ያሉ የመከፋፈል ችግሮችን ለመፍታት የሃይማኖት ተቋማት የመቻቻል ትርክትን መገንባት ላይ መስራት አለባቸው ብለዋል። የሃይማኖት መሪዎችና ተቋማት በተለያዩ ምነቶች መካከል ውይይትና መግባባትን መፍጠር የተዘባ መለካከትን ማፍረስና መከባበርን ማጎልበት ላይ አበክረው ሊሰሩ ይገባል ብለዋል። የዓለማችን ልዕለ ኃያል ሀገር የሆነችው አሜሪካ 47ኛውን ፕሬዝዳንት ለመምረጥ ነገ ድምጽ በይፋ መስጠት ይጀምራል። ሀገሪቱ ከምርጫ ድምጽ መስጫ ቀን ቀደም ብሎ መምረጥ ለፈለጉ ሰዎች እንዲመርጡ የሚፈቅድ አሰራርን የምትፈቅድ ሲሆን እስካሁን ከ41 ሚሊየን በላይ መራጮች ድምጽ ሰጥተዋል። በዚህ ምርጫ ላይ በመከተል ፕሬዝዳንትነት ያገለገሉ ያሉት ካማላ ሃሪስ ዲሞክራት ፓርቲን እንዲሁም ከ4 አመት በፊት በተካሄደ ተመሳሳይ ምርጫ
بجو بايدن يتشنفوت دونالد ترامب دقما ريبابلكن بارتي وكلو يودا درالون مرچاو بيتي بياسا تاكوتاتر زاري تكمتا مستكن ولتشي أسرا سبات عمتا مهرت للي تلاي بيفا يمي جمرسيون كتنش ساعتات بوهالا أشنا في وجو يتاوكال جوجو كامالا هاريسنا دونالد ترامب بتلي يمي مرچاونو تيتي مكاير آك مالاچه مبالو قزاتو چلا يتزوازوارو كسكسا چوني يكا هيدونا چوم سكاون بتكايدو يكد ممرچاتنا توچ ولتو مجوج مرچاوني ماشن في الدلن دالاچو تقل سوال تواكي سووچنا تسينو فتاري سووچ ماننن دمي دقفو اسكدمو ياساووكو ممتاتا چو مرچاون يبلت اقواغينا يعلمن تكرت انديسو يدرغو تيگن يالوم يعلماتشن كتران دبالسقا ألان مسك يدونالد ترامب دقافي مونونا اسكدمو سياساووك جينيفر لوبيز ليدي غاغا تيلر سويفتن ناليلو چم يكامالا هاريس دقافي ننسلو واسطاو كوال بنقو مرچالاي بابلاچا دمز امي مرتو جو تر ورلاي سلطان بيفا بمركب ودن نجو بيت منغست بمقبات هاگريتون النالمن ممراتي جمرال نستلن أدماش تمركاتو تشاتشن يه بالاقروزي نانو